ልጁ ነው የማይሰርቀው ነገር የለም ከጆሮ ላይ ሞባይል ካጣ ሐሳቡ ሁሉ ይነጥቃል እንደዚህ እዛ ሰፈር ተደግፎ መሄድ አይቻልም እንደዚህ ንጥቅ አርጎ ይዞ ነው የሚሄደውና በሱ የተነሳ እዛ ሰፈር የሞባይል ካርድ አለ ሳይሆን የሚባለው የሞባይል ሃርድ አለ ተብሎ ነው የሚጻፈው እና ይሄ ልጅ ብዙ ነገር ሰረቀና በመጨረሻ ላይ የናቱን ወርቅ ሰረቀ የናቱን ወርቅ ሰርቆ ጣቢያ ይዘውት መጡ ጣቢያ መርማሪው ፊት ቆሞ ነው ላንተ ለማን ወርቅ ወሰድክ ያለው ከናቴ ነው ኮናቴ ባለጌ ሶሎና ታገሩ ሩጦ ተራሩጦ ወርቅ ያመጣል አንተ ኮናቴ ወርቅ ተወስዳል ባለጌ ለምን አይነት ወርቅ ነው ወሰድክ ያለው ለጆሮ ጉትቻ ነው ተናገር አይ አይደለም ታዲያ ላንገት አብል ነው እንዴ ተናገር እንጂ አይ አይደለም ያንገትም አይደለም ታዲያ አትናገር እንዴ ለዚህ ለጆሮ ጌጥ ያለ ነው ወሰድክ ለሴት ጆሮ ጌጥ ምንድን ነው ወሰድክ ተናገር እንጂ አይ የጸጉር ነው ወሰድኩት ዋ ለጸጉር ለዚህ ለትግሬ ጉባኤ ያለ የሚደረግ ያለ አዎ ዋ ለትግሬ ሴት እንደዚህ ለአሸንዳ ባህል ብሔር ብሔር ያሰብአል እዚህ ትግሬ ሴቶች የሚያረጉት ያለ አዎ ባለጌ ወዲ ሾርሙጣ ሴትዮዋን በአንድ ጊዜ አማራ ታረጋቸዋለ።